ATN ሰላም ጤና ይስጥልን አሜሪካውያን የግብጹን ፕሬዝዳንት አብዱል ፈታህ አልሲሲ ቀኝ ጆኖን ሰው ሊያስወግዱት ነው ሰውየው ኩፍኛ በመደንገጡ ካርቱም የገቡትን የአሜሪካ ባለስልጣናት ሀገን ቀርቷል የኢትዮጵያ ታላቅ ምስራች ለግብጽ ደግሞ መርዶ ሆኗል የሱዳናዊ ጄኔራል ኩፍኛም ኢትዮጵያ ጠል ሊሆነ ሲሆን አግራቸው ካርቱምን በረገጠው ሁለቱ አሜሪካውያን ሴናተሮች ተመክሮበታል ኢትዮጵያ ጠሎም የሱዳን ጄኔራል አብዱል ፈታህ አልቡራን በመባል የሚታወቅ ነው የጄኔራል ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በጋራ አብሮ ሱዳንና ግብጽ ኢትዮጵያ ላይ ጦርነት እንዲከፍቱም ከጀርባም ብዙ ሲሰራ ነበር በሰሜኑም የኢትዮጵያ ክፍልም ከ40 እስከ 50 ኪሎ ሜትር ወደ ውስጥ በመግባት የሱዳን ጦር በኢትዮጵያ ላይ ወረራ እንዲፈጽም ቀጭን ትዛዝ ሰጥቶም ያስፈጸማካል ነው የጄኔራል ባውኑ ሰዓት የሱዳንን መደበኛ ጦር ልክ እንደ ኢታማዦር ሹሙና ርዕሰ መንግስትም ሆኖ እንደፈለገም ያሽከረከረ ይገኛል በዚህም የሀገሪቱን ጠቅላይ ሚኒስትር አብደላ ሐምዶክን ወደ ጎን በማለት ሙሉም የሱዳን መንግስትን በወታደራዊው አገዛዝ ስር ለመዋል ብዙ ሲጥር ቆይቷል በዚህ ማል ግን ከሰሞኑ ወደ ካርቱም ያመሩት ሁለት ጄኔራሎች ይሄንኖም የኢትዮጵያ ቀንደኛ ጠላት ሌተናል ጄኔራል አብዱል ፈታህ አልቡርሃንን ክፉኛ አስደንግጠውታል ወደ ሱዳን ካርቱም ያመሩት ሁለቱ የአሜሪካ ሴናተሮች ሴናተር ክሪስቶፈር ኩንስና ሴናተር ክሪስ ቫን ሆለን ነበሩ እንደሚታወቀው ሱዳን የምትመራው በሁለት መሪዎች ነው እነዚህም በሲቪሉና በወታደሩ ተብለው ሊቀመጡ የሚችሉ ናቸው ሲቪሉም በጠቅላይ ሚኒስትር አብደላ ሐምዶክ የሚመራ ሲሆን ወታደራዊው ክፍል ደግሞ በዚሁም አምባገነን ጄኔራል አብዱል ፈታህ አልቡርሃን የሚመራ ነው በአንድ ሀገር ያለ ጦር የመጨረሻው ትዛዝ የሚወርድለት ወይንም የጦር ኃይሎች ጠቅላይ አዛዥ ተብሎ የሚወሰደው የሲቪሉ ክፍል የሆነው ርዕሰ መንግስት ነው በዚህ መሰረት የሱዳንን ጦር በበላይነት የማዘዝ ሙሉ ስልጣኑ የሚገባው ለጠቅላይ ሚኒስትር ሐምዶክ ቢሆንም የጄኔራል ግን መደበኛውን ጦር እንደፈለገ ሲያሽከረክረው ቆይቷል እነዚህም በትላንትናው ዕለት ወደ ካርቱም ያመሩት ሁለቱ የአሜሪካ ሴናተሮች ግን የሱዳን ጦር ሊሆን የሚገባው በአንድ እስር ብቻ ነው በማለት ለጠቅላይ ሚኒስትር ሐምዶክ ጠበቅ ያለ ማሳሰቢያን ሰጥቷቸዋል በዚህ የአሜሪካውያን አቋም ጠቅላይ ሚኒስትር አብደላ ሐምዶክ ሲደሰቱም ጄኔራሉ ግን ያኮረፉ መሆናቸው ታውቋል በነገራችን ላይ የጄኔራል ህዋት በሰሜን እዝ ላይ ጥቃቱ መክፈቱን ተከትሎም የኢትዮጵያ መከላከያ ሰራዊት ጥቃቱን ለመመከት እየተረባረበ በነበረበት ሰዓት አዲስ አበባ ነበሩ በጊዜውም ጠቅላይ ሚኒስትር አብይ አህመድ አንድ የጉርብትና ውለታ ነበር የጠየቁ ቋቸው ጥያቄው መደበኛ ሰራዊታችን በትግራይ ህግ የማስከበር ግዴታ ላይ ስላለም በሁመራና አከባቢው የውሃት ሰዎች ሾልከው እንዳይወጡ የሱዳን ጦር በራሱ ግዛት ቅኝትና ክትትል ያደርግ የሚል ነበር የሰው ከአዲስ አበባ ሱዳን ካርቱም ከገቡ በኋላ ግን በሳቸው ቀጥተኛ ትዛዝ የሚንቀሳቀሰውን መደበኛ ጦር ጭነው የኢትዮጵያ መደበኛ ጦር ለቁዌዶን የኢትዮ ሱዳን የአልፋሻጋን ለመሬትና ሰፊ ግዛት ነበር የወረሩት በዚህ ሳይበቃቸው ቦታው ድረስ በመሄድ ወታደሩን ሲመክሩና ሲያበረታቱም ነበር ከዚያ ባለፈም ሪቶም አደገኛ ተዋጊዎች ናቸው የሚባልላቸውን የጃንጃዊድ ልዩ ኃይል ታጣቂዎችን ሳይቀር በቦታው እንዲሰፍሩም አድርጓል በአሁኑ ሰዓት ግን አሜሪካውያን የጄኔራሉን አምባገነነት ስላልወደዱት ፊትነስ ተዋቸዋል እሳቸውንም ማናገር ሳይፈልጉ ቀርቷል ሰፊ ጊዜ ወስደው የተዋዩት ከኢኮኖሚስቱና ገራገሩ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ነበር እንኳን ሌላም ሱዳንን የሚጎበኝ መሪ ሲመጣ አቀባበል የሚያደርጉት ጠቅላይ ሚኒስትር ሐምዶክ ሳይሆኑ የው አምባገነን ጄኔራል ናቸው በቀደም ለት ካርቱም ላይ ፕሬዝዳንት ኢሳያስን የተቀበሉት ሐምዶክ ሳይሆኑ አምባገነኑ ሌተናል ጄኔራል አብዱል ፈታህ አልቡርሃን ነበሩ በኢትዮጵያ ጉዳይ ሴራን በዝግ ለመዶለት ከሁለት ወራት በፊት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ካርቱም ሲገቡ የተቀበሏቸው በተመሳሳይ መልኩ የው ኢትዮጵያ ጠል አምባገነኑ ጄኔራል ነበሩ በጊዜው የሱዳን ህዝብ ያልሲሲን ጉብኝት በመቃወሙ በሚገርም ሁኔታ አልሲሲ ካርቱም ድረስ ሄደው ከጠቅላይ ሚኒስትር ሐምዶክ ጋር ሳይወያዩ ነበር ጉብኝታቸውን አቋርጠው ካይሮ የገቡት አሁን ግን አሜሪካውያን የሰው ጥርስ ነክሶባቸዋል ጥርስ እንዲነከስባቸው ያደረገው ዋነኛ ምክንያት ደግሞ የሰው ሱዳንን ከሲቪል መንግስት ሽግግር ወደ ወታደራዊ ስርዓት ለመውሰድ የስልጣን ጉተታ ያደረጉ ነው በሚል ነው ደግሞም በርግጥም ሐቁ እንደዛ ነው የሰው የሱዳን መንግስት ጠቅልለው በመውሰድ የጠቅላይ ሚኒስትሩን ስልጣን ሽባ ለማድረግም ሲሞክሩ ከዚህ ቀደም ተደርሶባቸው ድርጊታቸው የከሸፈ መሆኑ የሚታወስ ነው ነገሩ እንዲህ ነው ከኑሮ ውድነት ጋር በተያያዘም የሱዳን ህዝብ በያቅጣጫው ማመጽ ይጀምራል በርግጥ አመጹም ብዙ ይገፋል ነበር በዚህ ማል ግን ይጀ ጀነራል ለባለ ስልጣናቱና ለፖለቲካ አመራሮች አንድ ሐሳብ አቀረቡ ይህ ሐሳብ አመጽ የተነሳባቸውን አከባቢዎች በወታደራዊ አስተዳደር ስር እናደርጋቸው የሚል ነበር በርካቶች በዚህ ወቅትም በዚህ ሰው አካሄድ ከፍተኛ ጥርጣሬ ስላደረባቸው ስር ሳይሰዱም ክፉኛ ተቃወሟቸው የሳቸው ሐሳብ ዋነኛ ዓላማ መረጋጋትን መፍጠር ሳይሆን አሁን ያለውን የሲቪል መንግስት መዋቅራዊ ወረራ በማድረግ ሱዳንን ሙሉ በሙሉ መቆጣጠር የነበረ ሲሆን በብዙም የሱዳን ፓርቲዎች ርብርብ እቅዱ ሊከሽፍ ችሏል በዚህም የጀነራል ውቅ
ሲፈቀድ የነበረው በኤርትራ በኩል ሱዳንን የሚያዋስናትን ከሳላንና የሬድሲን ግዛት እንደዚሁም በኢትዮጵያ አጣጫ ደግሞ ገዳሪፍ የተባለውን ግዛት በወታደራዊ አመራሮች ስር እንዲወድቅ ማድረግ ነበር። ይህ ለኢትዮጵያ ለኤርትራም ሆነ ለቀጠናው አደገኛ ከሄደ የነበረ ሲሆን የሱዳንን የሲቪል መንግስት በማሽመድመድም በወታደራዊ ቁጥጥር ስር የሚውል ስልታዊ መፈንቅለ መንግስት ወይንም ሶፍት ኩ ተደርጎ የተወሰደ ነው። በሌላ መልኩ የግብጹ ፕሬዝዳንት አብዱል ፈታል ሲሲ ጥብቆ ዳጆኖት የጄኔራል ከዚህ ባለፈም ሁለቱም ማግራቱም በኢትዮጵያ ላይ የጋራ ጥቃት እንዲከፍቱ ብዙ ጥሯል። ሱዳንና ግብጽ የጋራ ወታደራዊ ለመመድ እንዲያካሄዱ ያደረገም ሰው ነው። ከዚህ ባለፈም ሁለቱ ሀገራትም በኢትዮጵያ ላይ የጋራ ጥቃት እንዲከፍቱ ብዙ ጥሯል። በተለይ በቅርቡ ኪንሻሳ ላይ የከሸፈውን የሶስትዮሽ የህዳሴውን ድርድር ተከትሎ ጦርነቱ እንዲጀመር የቻለውን ሁሉ አድርጓል። በመጨረሻ ግን ሱዳኖች ቁጭ ብለው መነጋገር ነበረባቸው እናም ተነጋገሩ። በጊዜውም አረብ ኒውስ በዘገባው እንዳሰራጨው የኪንሻሳው የሶስቱ ሀገራት ድርድር ያለምንም ውጤት ከተጠናቀቀ በኋላ የሱዳን ኃይሎች ለሁለት መከፈላቸውን ተከትሎ ሱዳንና ግብጽ የተለያዩ መሆኑን ማስተዋወቁ የሚታወስ ነው። በጊዜው አረብ ኒውስ በዘገባው ከድርድሩ ያለምንም ውጤት መቋጨት በኋላ የግብጽና የሱዳን ልዩነት የተከሰተው ከፊሎቹ የሱዳን ባለስልጣናት ዝም ብለን ከግብጽ ጋር ከመንጋልብ ነገሩን ሰከን ብለን እንየው ማለት በመጀመራቸው ነው። ጉዳዩን በቅርበት የተከታተለው የአረብ ኒውስ ዘገባ ግብጽ የተወሰነው የሱዳን ባለስልጣናትን በበላይነት ይዛም ወደ ወታደራዊ እርምጃ በመሯሯጥ ሂደት ላይ ሳለች ነው። ሌሎቹም የሱዳን ባለስልጣናትም ወደ እርምጃ ከመግባታችን በፊት ቁጭ ብለን መመርመር አለብን በማለትም ሱዳናውያን ራሳቸው ብለው በዝግ ለመምከር የተገደዱት። እንደ ዘገባው ከሆነ ሱዳናውያኑ ግብጻውያኑን ገለል በማድረግ ከኢትዮጵያ ጋር ጦርነት ውስጥ ብንገባም ምን ጥቅም ምንስ ጉዳት ይኖረዋል የሚለውን ጉዳይ ቁጭ ብለው መክረው ዘክረውበታል። በዚህ ሂደት ውስጥ ኢትዮጵያን አጥብቆ የሚጠላውና ኢትዮጵያን መውጋት አለብን በማለትም የግብጽ ዋነኛ ስራ አስፈጻሚ የሆነው ሌተናል ጄኔራል አብዱል ፈታል ቡራን ውጊያውን ደግፎ የቆመ መሆኑ ታውቋል። በሌላ አቅጣጫ ያለው የሱዳን ባለስልጣናት ቡድን ምላጭ ስቦም ጦርነት መጀመሩም ቀላል ነው። ነገር ግን ከዚያ በኋላ ግን ብዙ ያላሰብናቸው ጣጣዎች ስለሚከተሉም ባንጣደፍ ጥሩ ነው በማለትም በጥብቅ መሞገታቸው ታውቋል። ከኢትዮጵያ ባሻገር የግብጽም ጉዳይ በዚሁም የሱዳናውያን ጥብቅ ውይይት ላይ የተነሳ መሆኑም ተመልክቷል። አንዳንድ የስብሰባው ተሳታፊም ሱዳናውያንም ግብጽ ጦርነቱ እንዲደረግ የምትፈልገው በራሷ ሜዳ ሳይሆን በኢትዮጵያና በሱዳን ምድር ነው። ምንም ይሁን ምን በመጨረሻም ኢትዮጵያና ሱዳን ሊነጣጠሉ የማይችሉ ጎረቤት ሀገራት ናቸው። ጎረቤት ስለተጠላ ወይንም ስለተወደደ ሊቀር የሚችል አይደለም። በመሆኑም የግብጽን ጥርፊያ ተከትለን በነፋስ ከምንነዳና ኋላም የማይታወቅ አዘቅቱ እስከምንወድቅም ጥንቃቄ ያስፈልገናል ማለታቸውን የአረብ ኒውስ ዘገባ አመልክቷል። እንደሚታወቀው ሱዳን በአሁኑ ሰዓት ያለችውና የምትመራው በሽግግር መንግስት ነው። አሜሪካውያኑ ሱዳን ሀገራዊ ምርጫ አካሄዳ ሙሉ በሙሉ ወደ ሲቪል አስተዳደር እንድትመለስ ይፈልጋሉ። የዚህ ጄኔራል ሐሳብ ደግሞ ሱዳን በወታደራዊ አመራር ተጠናክራ እንድትመራ ነው። ይህንን ሐሳብ ደግሞ ሱዳናውያን ራሳቸው የማይፈልጉት ጉዳይ ነው። በመሆኑም በሱዳን ምርጫ ተካሂዶ አዲስ መንግስት የሚቆም ከሆነ ይህ ጄኔራል ጡረታ ወጥቶ አርፎ ከመቀመጥ ውጪ ምንም አይነት እጣ ፈንታ የላቸውም። እሳቸው ደግሞ ይህንን መራራቅ መቀበልና መዋጥ አይፈልጉም። ይህም በመሆኑም በትርምስ ውስጥ የምርጫው ጊዜ እንዲራዘም ስለሚፈልጉ በተለይ ከኢትዮጵያ ጋር ያለውን ፖለቲካ አንድ ጊዜ በድንበሩ ዝግብ፣ ሌላ ጊዜ ደግሞ በህዳሴው ግድብ ድርድር ሂደት ጋር በተያያዘ አካባቢውን በትርምስ ውስጥ ለማስገባት ጥረት ሲያደርጉ ቆይተዋል። አሁን ግን ቀኑ እየከዳቸው ነውና ገለል የሚሉበት ቀን እየቀረበ ነው። በአዲስ መልኩም የሱዳን ወዳጅ ሆነው የቀረቡት አሜሪካውያኑም የዚህን ሰው አደገኛ አካሄድ በመመልከትም ገለል ወደ ማድረጉም ፊት የመንሳት ሂደት ውስጥ ገብተዋል። ይህ በእርግጥም ለኢትዮጵያም የምስራችም ለጄኔራሉ ደግሞ ሀፍረት፣ ቁጭትና ውርደት ነው። ለግብጽም አዘቅት ነው። ይህ ደግሞ በወራት ጊዜ ውስጥ ሊታይ የሚችል ፍሬ ነው። አሜሪካውያኑም የሱዳን ወታደራዊ እዝም በአንድ ማዕከል ይሁን በማለትም የጄኔራሉን ወታደራዊ አዛዥነትም ወደ ጠቅላይ ሚኒስትር አምዶክ ለማዞር ያላቸውን ፍላጎት እነሆም በአደባባይ ተናግረውታል። ይሆናል ምክንያቱም የሱዳንም ህዝብ ጥያቄ በመሆኑ። ይህ ከሆነ ደግሞ አሜሪካኖችም የአልሲሲን ቀኝ እጅ ቆረጡት ማለት ነው። ለምን ቢባል ጄኔራል አብዱል ፈታል ቡራን የአልሲሲም ቀኝ እጅ በመሆን ሱዳንን ከግብጽ ጎን ያሰለፈም አደገኛ ሰው በመሆኑ ነው። ሰናይ ጊዜም